ሰላም ጤና ይስጥልኝ የተወደዳችሁ ውድ የቶም ቲዩብ ቤተሰቦች በያላችሁበት ሰላማችሁ ይብዛ እንደ ተለመደው ለዛሬም ወቅታዊና ጠቃሚ መረጃዎችን ወደ እናንተ ማድረሳችሁ ይሆናል ከወቅታዊ መረጃዎች UAE ወይም ዩናይትድ አረብ ኤምሬት የእረፍት ቀናትን ልትቀይር ነው ከመጪው አዲስ አመት የፈረንጆች አዲስ አመት ወይም ከአንድ ወር በኋላ የእረፍት ቀናትን ልትቀይር ነው አርብና ቅዳሜ የነበረው የእረፍት ቀናትን ወደ አርብ ከሰዓት ቅዳሜ እና እሁድ የእረፍት ቀናቶች ሊሆኑ ነው ወይም ዊኬንድስ ይሆናሉ ማለት ነው በዚህም እንግዲህ ዩናይትድ አረብ ኤምሬት የመጀመሪያዋ አገር ሊያደርጋት ነው አጭር የሥራ ቀናት ያለባት ሙሉ መረጃውን ወደ እናንተ ማድረሳችሁ ይሆናል እስከ መጨረሻው ተከታተሉት እሺ ወደ ዋና ጉዳይ ከመግባቴ በፊት እንደ ሁል ጊዜውም ለዚህ ዩቲዩብ ቻናል አዲስ ሆናችሁ ቶም ቲዩብን ሰብስክራይብ አድርጉ ቶማስ ባላለሁ የተለያዩ ወቅታዊና ጠቃሚ መረጃዎችን እንደ ዛሬው ታገኙበታላችሁ ሁል ጊዜ መለቃቸው መረጃዎች እንዲደርሳችሁ የደውል ምልክቷን መጫናችሁን አትርሱ እሺ በቀጥታ ወደ መረጃዎቹ አቀናለሁ ውድ የቶም ቲዩብ ቤተሰቦች መግቢያ ላይ እንደጠቀስኩት ዩናይትድ አረብ ኤምሬት ወይም ዱባይ የእረፍት ቀናትን ልትቀይር ነው ከመጪው አዲስ ዓመት ወይም ከአንድ ወር በኋላ የእረፍት ቀናቶች ይቀየራሉ እንደሚታወቀው እንግዲህ በአሁኑ ሰዓት ያለው የእረፍት ቀን አርብና ቅዳሜ ነው አርብ ያው የእስልምና እምነት ተከታዮች እንደመሆናቸው መጠን የጁምአ ነው ሌላው ደግሞ ቅዳሜ ነው እንግዲህ ይሄ ተቀይሮ ከዚህ በኋላ አርብ ከሰዓት በኋላ የእረፍት ቀን ይሆናል እንደዚሁም ቅዳሜ የእረፍት ቀን ይሆናል እሁድም የእረፍት ቀን ይሆናል ማለት ነው በዚህም እንግዲህ ዩናይትድ አረብ ኤምሬት የመጀመሪያዋ የዓለማችን አጭር የሥራ ቀናቶች ያሉባት ሀገር ትሆናለች ማለት ነው እንግዲህ የዩናይትድ አረብ ኤምሬት መንግስት በዛሬው ቀን እንዳስታወቀው ከመጪው የፈረንጆች አዲስ ዓመት ወይም ደግሞ ዲሴምበር እንደመገኘታችን መጠን ከአንድ ወር በኋላ እነዚህን የእረፍት ቀናቶች እንደሚቀይር አስታውቋል እንደሚታወቀው እንግዲህ ዩናይትድ አረብ ኤምሬት የእስልምና እምነት ተከታዮች ናቸው በአጠቃላይ እንግዲህ የእስልምና እምነት ተከታዮች ወይም ገልፍ ካንትሪስ የሚባሉት ልክ እንደ ሳውዲ አረቢያ እንደ ኩዌት እንደ ባህሬን እንደ ኳታር እንደ ኦማን እንደ ጆርዳን አጠቃላይ እነዚህ እንግዲህ ሌሎችም ገልፍ ካንትሪ የሚባሉት አርብን ሙሉ ለሙሉ የእረፍት ቀናታቸው ወይም ጁምአ በመባል ነው የሚታወቀው የሚከበረውም በዛ ነው ይህንን የእረፍት ቀን እንግዲህ ለረጅም ጊዜ ሲጠቀሙበት ነው የቆዩት ዩናይትድ አረብ ኤምሬትም አሁንም ድረስ እንግዲህ እንዳልኩት ከአንድ ወር በኋላ ነው የሚቀየረው ዛሬም ድረስ እንግዲህ የተከበረ ወይም የእረፍት ቀን ሆኖ የሚከበረው ፍራይዴ ወይም አርብና ቅዳሜ ነው ነገር ግን ከመጪው የፈረንጆች አዲስ ዓመት ወይም ከአንድ ወር በኋላ እነዚህ ቀናቶች ይቀየሩና አርብ ከግማሽ ቀን በኋላ እረፍት ይሆናል ጠዋት ግን ሰራተኞች ገብተው ስራቸውን ይሰራሉ ማለት ነው ሌላው እንግዲህ ቅዳሜ ያው ቅዳሜ አልተቀየረም እንዳለ የእረፍት ቀን ነው አሁንም ነገር ግን የተጨመረው ደግሞ እሁድ ነው እሁድ ሙሉ ለሙሉ የእረፍት ቀን ይሆናል በዚህም እንግዲህ ዩናይትድ አረብ ኤምሬት አጭር ሳምንት የሥራ ቀን ያለባት የዓለማችን የመጀመሪያዋ ሀገር ትሆናለች ማለት ነው እንግዲህ ካሉት 7 ቀናቶች ናቸው አንድ ሳምንት ከዛ ውስጥ እንግዲህ አምስቱ የሥራ ቀን ሁለቱ ደግሞ የእረፍት ቀን የነበረው እሱም እንዳልኩት አርብና ቅዳሜ ነገር ግን አሁን አርብ ከሰዓት በኋላ ቅዳሜ እሁድ ሲጨመር እንግዲህ ሁለት ቀን ከግማሽ የእረፍት ቀን ይሆናል በዚህም እንግዲህ በአውሮፓም ይሁን በአሜሪካም ሊሆን ይችላል በሌሎችም ገልፍ ካንትሪ ቅድም እንዳልኩት በሳውዲም ሊሆን ይችላል በኩዌትም ሊሆን ይችላል በባህሬን በሌሎችም እነዚህ ገልፍ ወይም የእስልምና እምነት ተከታይ የሆኑ አገራትም ጭምር ያሌለ ዩናይትድ አረብ ኤምሬት ብቻ የምትከተለው የእረፍት ቀናቶች ይሆናሉ ይህም ማለት አራት ቀን ከግማሽ ቀን ብቻ ይሰራል ማለት ነው ነገር ግን እንግዲህ በዩናይትድ አረብ ኤምሬትስ የሚገኙ በርካታ ኢትዮጵያውያኖች አሉ ስለዚህ ይሄ የእረፍት ቀን እኛን ይመለከታል ወይ ብላችሁ ልትጠይቁ ትችላላችሁ እንግዲህ በዋናነት ይህ የእረፍት ቀን የሚመለከታቸው የፐብሊክ ሴክተር የሚሰሩ ወይም ደግሞ የመንግስት ስራ የሚሰሩ ናቸው እንግዲህ የመንግስት ስራ የሚሰሩት እንደሚታወቀው አብዛኛዎቹ የሀገሪቷ ዜጎች ናቸው ወይም ሎካሎቹ ናቸው በተለያዩ የመንግስት ስራ ተሰማርተው የሚገኙት ሁሉም ማለት ሳይሆን በርካቶች በኢትዮጵያውያንም ሊሆን ይችላሉ የሌላ ሀገር ዜጎችም በመንግስት ስራ ውስጥ አሉ ነገር ግን አብዛኛዎቹ የሀገሪቷ ዜጎች ናቸው ይሄ የእረፍት ቀን ሁለት ቀን ከግማሽ የሚመለከታቸው
መንግስት ሰራተኞችን እንጂ የግል ሴክተሮችን ወይም ፕራይቬት ሴክተሮችን አይደለም። ዞሮ ዞሮ ግን የመንግስት ስራ እየተሰራ ስለሆነ ድረስ ፕራይቬት ሴክተሮች ወይም የግል ስራ የሚሰሩ ድርጅቶችም ዊኬንዳቸውን አጀስት የሚያደርጉት በመንግስት ስኬጁል መሰረት ነው፣ በመንግስት ፕሮግራም መሰረት ነው። ስለዚህ መንግስት እሁድ የእረፍት ቀን ነው ብሎ ካለ እንግዲህ አብዛኛዎቹ ያንን የእረፍት ቀን ሊያደርጉት ይችላሉ። አርብ ጧት ላይ የሥራ ቀን ነው ካለ መንግስት ብዙ ጊዜ እንግዲህ ፕራይቬት ሴክተሮች እንደሚታወቀው አርብ የእረፍት ቀን ነው። ነገር ግን አሁን አጀስት ማድረግ ይገባቸዋል ወይም ያደርጋሉ፣ ግዴታቸውም ጭምር ነው ማለት ነው። የመንግስት መስሪያ ቤት ተከፍቶ ፕራይቬት ወይም የግል መስሪያ ቤት ሊዘጋ አይችልም። በዚህ መሰረት እንግዲህ የተለያዩ ካምፓኒዎች ከዚህ በፊት እንግዲህ አርብ እረፍት ያላቸው ወይም እረፍት የሚሰጡ የካምፓኒዎች ይሄንን አጀስት ያደርጋሉ ወይም ደግሞ እንግዲህ እንዳላቸው ፕሮግራም ያስተካክላሉ ተብሎ ይጠበቃል። ዞሮ ዞሮ እንግዲህ ዩናይትድ አረብ ኤምሬት ዊኬንድ ወይም ደግሞ የእረፍት ቀናትን ቀይራለች። ይህም እንግዲህ አርብ ከሰዓት በኋላ እንደሚታወቀው ጁምአ ነው። ዩናይትድ አረብ ኤምሬት የእስልምና እምነት ተከታዮች ናቸው። ስለዚህም አርብ ወይም ጁምአ ምንም አልተቀየረም። ያው ከሰዓት በኋላ ጸሎት ማድረግ የሚፈልግ ማንኛውም የእስልምና እምነት ተከታይ የመንግስት ሰራተኛ ሊሆን ይችላል፣ እረፍት ነው። እንደዚሁም በግልም ቢሰራ እረፍት ነው። ቅድም እንዳልኩት እንግዲህ የመንግስት መስሪያ ቤት ይሄ የእረፍት ሰዓት ነው ብሎ የሀገሪቷ መንግስት ከደነገገ፣ ስፔሻሊ ደግሞ በጸሎት ሰዓት የትኛውም ፕራይቬት ሴክተር ወይም የግል መስሪያ ቤት ሰራተኞችን ቢያሰራ በወንጀል ይጠየቃል ማለት ነው። እንግዲህ የዩናይትድ አረብ ኤምሬትስ በዱባይ ሊሆን ይችላል፣ በአቡዳቢም ሊሆን ይችላል፣ በተለያዩ እንግዲህ የዩናይትድ አረብ ኤምሬት የሚገኙ ስቴቶች ሊሆን ይችላል የምትገኙ ውድ የቶምቱ ቤተሰቦች፣ በአጠቃላይ እንግዲህ የዩናይትድ አረብ ኤምሬት ዊኬንድ ወይም የእረፍት ቀናቶች ተቀይረዋል። በዚህ መሰረት እንግዲህ እንዳልኩት አርብ ከሰዓት በኋላ እንደዚሁም ደግሞ ቅዳሜና እሁድ ናቸው ማለት ነው። ይሄ እንግዲህ ተግባራዊ የሚሆነው ከአንድ ወር በኋላ ነው፣ እስከ መጪው የፈረንጆች አዲስ ዓመት። እስከዛ እንግዲህ አሁን ባለው አርብ የእረፍት ቀን ወይም ጁምአ፣ እንደዚሁም ደግሞ ቅዳሜ እንደዚሁም የእረፍት ቀን ሆኖ እሁድ ደግሞ የስራ ቀን ይሆናል። ይሄ የሚሆነው ወይም የሚተገበረው ግን ለአንድ ወር ብቻ ነው። ቅድም እንዳልኩት ይህ እንግዲህ ዩናይትድ አረብ ኤምሬትን የመጀመሪያዋ ሀገር ያደርጋታል። ከአረብ ሀገሮች፣ ከገልፍ ካንትሪስ፣ ከሳውዲ፣ ከኩዌት፣ ከባህሬን፣ ከሌሎችም ከአውሮፓ የሚገኙ ሀገራት ትልልቅ የሚባሉት እንግዲህ ሀገራትም ጭምር ከአሜሪካም ከቻይናም ሊሆን ይችላል። የትኛውም እንግዲህ ዓለም ብትሄዱ በሳምንት ካሉት 7 ቀናት 5ቱ የስራ ቀናት ናቸው። ከጠዋቱ 2 ሰዓት ሊሆን ይችላል ወይም 3 ሰዓት፣ በአጠቃላይ 8 ሰዓት በየቀኑ በሳምንት 5 ቀን ይሰራባቸዋል። ዩናይትድ አረብ ኤምሬት ግን 4.5 ወይም ደግሞ 4 ቀን ከግማሽ የሚሰራባት ሀገር ትሆናለች። ይህም ተግባራዊ የሚሆነው ከአንድ ወር በኋላ ነው። ከዚህ ጋር ተያይዞ እንግዲህ በግል መስሪያ ቤት የምትሰሩ ኢትዮጵያውያን አጠቃላይ እንግዲህ መጪው ከአንድ ወር ወይም ከፈረንጆች ኒው ይር በኋላ የተለያዩ የፕሮግራም ለውጦች ሊኖሩ ይችላሉ። ምናልባት ኦፍ የምትወስዱባቸው ረፍት የምትወስዱባቸው ቀናቶች ከአርብ ሊቀየሩም ይችላሉ። እንደዚሁም ደግሞ አንዳንዶች እንግዲህ አርብንም የረፍት ቀን አድርገው ምናልባት ቅዳሜንም እንደዚሁ የረፍት ቀን አድርገው እሁድን ከዚህ በፊት እንደነበረው የስራ ቀን ሊያደርጉት ይችላሉ። ፕራይቬት ሴክተር ላይ እንግዲህ ዞሮ ዞሮ ግን የሚጸለይበትን ወይም ጁምአን በዛ ሰዓት ግን ማሰራት አይችሉም ማለት ነው። ይሄ የሀገሪቷ ህግ ስለሆነ ማለት ነው። ስለዚህም ውድ የቶምቱ ቤተሰቦች ዩናይትድ አረብ ኤምሬትስ ከመጪው አንድ ወር ወይም የፈረንጆች አዲስ ዓመት በኋላ እረፍት ቀናትን ትቀይራለች ማለት ነው። ይህን ይመስላል የዛሬው መረጃ። ጥያቄ አስተያየት ካላችሁ እንደተለመደው ኮሜንት ላይ አስቀምጡልኝ። ይህ ቪዲዮ እና መረጃ እንግዲህ ለሌሎች እንዲደርስ ደግሞ እንደ ሁልጊዜው ላይክ፣ ሼር ማድረጋችሁን አትርሱ። አመሰግናለሁ።